ከባድ ሰዎች ናቸው ማቃጠሉ ምንም አልመሰላቸውም በኢኮሜርስ ኢለርኒንግ እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። የተወደዳችሁ የኮሜዲያን እሸቱ የፌስቡክ ገጽ ቤተሰቦች ላይክ እና ፎሎ ስላደረጋችሁ ከልብ እናመሰግናለን። ያላደረጋችሁ አሁን እንድታደርጉ ትጋበዛላችሁ። ምክንያቱስ የዶንኪ ትዩብን ምርጥ ፕሮግራሞችና እንዲህ አይነት አጓጊና አሸላሚ ውድድሮችን በኮሜዲያን እሸቱ የፌስቡክ ገጽ ታገኛላችሁ። ይህ የዶንኪ ትዩብ ዓመታዊ አሸላሚ ውድድር ነው። አሸዋ ቴክኖሎጂ 42 ኢንች ቴሌቪዥን እና ሌላም የ50 ሺህ ብር አክሲዮን ሽልማት አዘጋጅቷል። አንደኛ ለወጣ 42 ኢንች ቴሌቪዥን እንዲሁም 5000 ብርና ቶፖ ከዶንኪ ትዩብ እንዲሁም የነጋች ሪዞርት ነው ቀን ቆይታ ሁለተኛ ለወጣ 50 ሺህ ብር አክሲዮን ከአሸዋ ቴክኖሎጂ ሶስተኛ ለወጣ እናስብበታለን። የታለ ቡድን 7 የቡድን 7 ተወዳዳሪዎች አብረው ናቸው። እንተዋወቅ። ስም ማን ነው ወንድሜ? ዳፍሮንቾ ይባላል። ዳፍሮንቾ ከወላይታ ሶዶ ነው የመጣሁት። የሚገርም ነው ወንድሜ። ስም ማን ነው? ሙሴ ወንድሜስ? ግርማ ነኝ። ግርማ ወንድሜስ? ማቴዎስ በጣም ማን ያወጣል ምግብ ምርጫ? ሄሚ እጣ ታስወጣልናለች። ምን እንደሚበሉ እንግዲህ በእጣ ነው። ምርጥ 3 2 1 ጀምር። ሙሴ ኧረ ከባድ ሰዎች ናቸው። ማቃጠሉ ምንም አልመሰላቸውም። ሙሴ ጃፍሮንቾና ሙሴ ኧረ በረ ማቴዎስ ከባድ ሰው ነው። ማቲ በጣም ከባድ ሰው ነው። ማቲ እና ግርማ ከባድ ሰው ነው። ግርማ ምን መስሚያጥጥ ነው ያቃጥለውም አያዳምጥም አባቴ። ድንች በዳጣ ሙሴና ዳፍሮንቾ ሙሴና ዳፍሮንቾ ለማቆላመጥ ዳዳ ብለው ይሻላል። ሙሴና ዳዳ አልተቻሉም። ሙሴና ዳዳ ከባድ ፋይት ያደርጉ። ግርማ አልተቻለም። ሙሴና ግርማ አልተቻሉም። 42 ኢንች ቴሌቪዥን ነው። 42 ኢንች ቴሌቪዥን የመጨረሻው አሸናፊ 42 ኢንች ቴሌቪዥን ነው የሚሸለመው። መስሚያው ጥጥ ነው። ዳዳ መስሚያው ጥጥ ነው። ሙሴም ቀላል አይደለችም። 42 ኢንች ቴሌቪዥን ተዘጋጅቷል። አሸዋ ቴክኖሎጂ 42 ኢንች ቴሌቪዥን። ግርማ ከኋላ ተነስቶ የመጨረሻውን ድንች በልቷል። ግርማ የመጨረሻውን ድንች በልቷል። ዋጠው ካልዋጥከው አሸናፊ አትባልም። ዋጠው ግርማ ዋጠው ከዋጥከው ነው አሸናፊ የምትሆነው እንጂ ሙሴ ድል አለ እስኪው ድረስ። የሰባተኛ ዙር አሸናፊ ግርማ። ያቃጥራል ግርማ በደንብ ያቃጥራል። እንዴት ቻልከው? አላማ ነው ያው አስበው ነው። ስለዚህ ከ50ዎች ውስጥ ምርጥ 10 ውስጥ ገብተሃል። እንኳን ደስ ያለ። አሁን ከ10ሩ ደግሞ አሸንፈ 3 ውስጥ ከገባህ 3 ሰው ይቀራል። ከ3ቱ አንደኛ የወጣ 42 ኢንች ቴሌቪዥን 5000 ብር 20 ሺህ ቶፖዋና ነጋሽ ሪዞርት እዚህ ወሊሶ ላይ ያለ ምርጥ ሪዞርት ነው። ከቤተሰቡ ጋር ይዝናናል። ፍጻሜው ድረስ ለመታገል ዝግጁ ነህ? ዝግጁ ነኝ። በኢኮሜርስ ኢለርኒንግ እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለ5 ሚሊዮን ሰዎች የሥራ ዕድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው። መላው ኢትዮጵያን፣ አፍሪካን ብሎን ዓለምን በንግድ ማስተሳሰር ነው። በከፍተኛ ቴክኖሎጂ ታግዞ ህዝባችንን ህይወቱን ቀለል የተሻለና የበለጸገ ማድረግም ነው። ምን ይጠብቃሉ? ፈጣኑ የትርፍ ባቡር ላይ ይሳፈሩ። ከ10,000 እስከ 20 ሚሊዮን ኢንቨስት በማድረግ በፈጣኑ የትርፍ ባቡር ላይ ይሳፈሩ። ቅድሚያ 25% ይክፈሉ፣ ቀሪውን በ2 ዓመት ውስጥ በማጠናቀቅ ተጠቃሚ ይሁኑ ይሎታል። አክሲዮኑ በንግድ ባንክ፣ በብርሃን ባንክ፣ በኦሮሚያ ህብረት ባንክ፣ በአቢሲኒያ ባንክ በሁሉም እየተሸጠ ነው። በግንባር ከመጡ የካ ክፍለ ከተማ አጠገብ እንገኛለን። ወይንም ይደውሉ 0976 0051 00 ላይ። በዌብሳይታችንም ashwa.com ላይ ያገኙናል። በአፍሪካ ተምሳሌት የሚሆን የቴክኖሎጂ ባለቤት ይሁኑ። አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር